በዚህ ቪዲዮ ሌክቸር ደግሞ የምናየው እንግዲህ theories of consumer behavior ወይም የከስተመሮች ባህሪ የምናጠና ይሆናል። So in our day-to-day life we buy different goods and service for consumption. As a consumers we act to drive satisfaction by using goods and service. እንግዲህ እንደ ኮንሱመር ስናስብ satisfaction drive ለማድረግ ወይም ከኮሞዲቲዎች ወይም ከማቴሪያሎች የሆነ ጥቅም ለማግኘት ምኖችን አገልግሎቶችና እቃዎችን እንገዛለን። ያ ምንድነው ለምንድነው የምንገዛው? to drive satisfaction ነው የሚለው። But have you ever thought of how your mother or any other person whom you now decide to buy those consumption goods and service? So consumer's theory is based on what people's like ነው። እንግዲህ ኮንሱመር ቲዮሪ የምንለው ቤዝ የሚያደርገው ምንድነው? ሰዎች ምን ይወዳሉ የሚለውን ነው። So it begins with something that we can't directly measure but must infer. ስለዚህ ዳይሬክትሊ ሜዠር አናደርገው የሚል ነገር ግን ኢንፈር እናደርገዋለን የሚለው ወይም እናመለክተዋለን። So that is the consumer's theory is based on the premise that we can infer what people like from the choice they make. እንግዲህ ሰዎች በሚመርጡት ማለት ነው ቾይስ በሚያደርጉት በነዛ ፕሪሚሲስ ወይም ኮንሱመር ቲዮሪ መመሰረት እንችላለን ማለት ነው። ወይም ሰዎች ከምርጫቸው ተነስተን ስለ ባህሪያቸው ልናውቅ እንችላለን የሚለው። So consumers behavior can be best understood in three steps ነው። ኮንሱመርስ ቢሄቪየር የምንለው በሶስት ዋና ዋና ስቴፖች ልናጠና እንችላለን። የመጀመሪያው by examining consumer preference ነው። የኮንሱመር ወይም የደንበኞችን ምርጫቸውን በማጥናት ማለት ነው። ኮንሱመሮች ፕሪፈረንሳቸው ወይም ምርጫቸውን ማለት ነው። we need a practical way to describe how people prefer one good to another. እንግዲህ አንድን ጉድ ወይም ማቴሪያል ወይም ሰርቪስ ከሌላው የሚለዩበትን ኤግዛማይን ማድረግ አለብን። the second one is we must take into account that consumer face budget constraint. እንግዲህ ማንኛውም ኮንሱመር ማንኛውም ከስተመር ማንኛውም ሰው ምን አለው? በጀት ኮንስትሬንት አለው ወይም የበጀት እጥረት ወይም አንድ ነገር ለመግዛት ሁሉንም ነገር ለመግዛት መቼም የሆነ ካፒታል መቼም ሁሉንም አይኖርም። የፈለገውን ነገር መግዛት አይችልም ባለው ካፒታል። ያ ምን ይባላል? በጀት ኮንስትሬንት እንለዋለን። they have limited income that restricts the quantity of goods that can buy. ስለዚህ ሊሚትድ የሆነ ኢንካም ነው ያለው ነው። ሰዎች ወይም ኮንሱመሮች ወይም ከስተመሮች ሊሚትድ የሆነ ምን አላቸው? they have a limited income that restrict the quantity of goods they can buy. የሚገዙትን ሌላ ኳንቲቲ የሚፈልጉትን እንዳይገዙ የሚያደርጋቸው በጀት ኮንሰንትሬት የበጀት እጥረት አላቸው ብለን አስም እናደርጋለን በሰከንድ ደረጃ። the third one is we will put consumer preference and budget constraint together to determine consumer choice. እንግዲህ በጀት constraint እና consumer preference ሚሎችን ባንድ ላይ አጫምቀን ደግሞ ወይም ባንድ ላይ አድርገን ኮንሱመሮች ምን ይመርጣሉ የሚለውን ምን እናደርጋለን? አናላይዝ እናደርጋለን ማለት ነው። ስለዚህ እነዚህን ስቴፖች የምናይ ይሆናል። ይሄ እንደ ኢንትሮዳክሽን ያየን እንግዲህ ቻፕተር 3 እንግዲህ የራሱ ኦብጀክቲቭ አለው ወይም ኮንሱመር ቢሄቪየር የምንለው የራሱ ኦብጀክቲቮች አሉ። the first one is explain consumer preference and utility. ስለ ኮንሱመር ፕሪፈረንስ እና ዩቲሊቲያቸውን ኤክስፕሌን እናደርጋለን። ዲፍረንሺየት ቢትዊን ካርዲናል ኤንድ ኦርዲናል ዩቲሊቲ አፕሮች። ሁለት አይነት ዩቲሊቲ አፕሮቾች አሉ። አንደኛው ካርዲናል ነው የምናየው ይሆናል። ሌላኛው ደግሞ ኦርዲናል ነው። ስለነዚህ አይዴንቲፋይ እናደርጋለን፣ ዲፍረንሺየት እናደርጋለን ማለት ነው። ሌላ ደግሞ ዲፋይን ኢንዲፈረንስ ከርቭ። ኢንዲፈረንስ ከርቭ ማለት ምን ማለት እንደሆነ ዲፋይን እናደርጋለን። and also you have to discuss its property. እንዲሁ ደግሞ ባህሪያቶችን ዲስከስ እናደርጋለን ማለት ነው። the other one is drive and explain the budget lines. budget line ምንድነው የሚለውን ኤክስፕሌን የምናደርግ ይሆናል። the other one is describe the equilibrium conditions of consumers. የኮንሱመሮች ኢኩሊብሪየም ኮንዲሽን ምን ይመስላል የሚለውን ነገርም የምናይ ይሆናል ማለት ነው። right so the first one እንግዲህ በመጀመሪያ ደረጃ ያየነው ኮንሱመር ፕሪፈረንስ ነው ብለናል። የኮንሱመር ቲዮሪ ወይም ቲዮሪ ኦፍ ኮንሱመር ለማጥናት የመጀመሪያው ጥናት የምናደርግበት ፈርስት ስቴፕ ምንድነው? ኮንሱመር ፕሪፈረንስ የኮንሱመር
ምን የተጠቃሚዎች ምርጫ የሚለውን ነገር ሶ ኮንሱመር ሜክ ቾይስ ባይ ኮምፔሪንግ በንድልስ ኦፍ ጉድስ እንግዲህ ኮንሱመሮች ቾይስ ያደርጋሉ ተምኖች ከበንድል ኦፍ ጉድስ የሆነ በንድል ቢኖር ወይም የሆነ ምርጫ የሚሰጥ ኤክስ ዋይ ዚ የሚባል የሆነ ባግ ቢኖር እዛ ውስጥ የሆነ ኮሞዲቲዎች ቢኖሩ ከነዛ ምን ይላሉ ይሄ ከዚህ የተሻለ ነው ብለው ይመርጣሉ ማለት ቾይስ ያደርጋሉ ሶ given any two consumption bundle the consumers either decide that one of the consumption bundle is strictly better than the other or decide what that she is indifferent between the two bundles right እንግዲህ በዚህ ጊዜ ማለት ነው ሁለት በንድል ኤክስ እና ዋይ የሚባል ባግ ይኖራል ለምሳሌ የሆነ ማቴሪያል ወይም ኮሞዲቲ ያዘ እነዛ ኮንሱመሮች ምን ሊሉ ይችላሉ አንደኛው ባግ ከሌላኛው ባግ የተሻለ መርጠዋለሁ ወይም ፈልገዋለሁ ወይም ያን መግዛት ፈልጋለሁ ልንል እንችላለን አለም ደግሞ we are indifferent ልንል እንችላለን ወይም ሁለቱም በንድል እኩል የሆነ ሳቲስፋክሽን ስለማግኘበት በንድል ዋንም ቢሆን በንድል ቱም ቢሆን ሴም ልንል እንችላለን የሚለው ኢንዲፈረንት ማለት ተመሳሳይ እርካታ ይሰጣሉ ወይም ተመሳሳይ ሳቲስፋክሽን ይሰጣሉ ወይም we drive the same satisfaction ማለት ነው strictly better ምንለው ደግሞ አንዱ ከሌላው የተሻለ ሆኖ ከተገኘብን ማለት ነው so in order to tell whether one bundle is preferred to another we see how the consumers behave in choice situations involving two bundles እንግዲህ አንደኛው ከሌላኛው የተሻለ ሳቲስፋክሽን ድራይቭ አረግበታለሁ ምንል ከሆነ እነዚህን መረዳት አለብን ማለት ነው if she always choose x and y is available እንግዲህ ሁለት ምርጫ ቢኖሩን x እና y ምንላቸው በንድሎች ቢኖሩ then it's natural to say that the consumer prefer x to y እንግዲህ ከኤክስን ከዋይ ይሻላል ብሎ የሚመርጥ ከሆነ ኮንሱመሩ ፕሪፈር የሚያደርግ ከሆነ ኤክስን ከዋይ በበለጠ so we use a symbol this one greater than የሚለውን በማትሱ greater than የሚለውን ሲምቦል እንጠቀማለን ይሄውን ኤክስ greater than y ከሆነ ይሄ ማለት ምን ማለት ነው ኤክስን ከዋይ በበለጠ ኮንሱመሩ ቹዝ ያደርገዋል ማለት ነው ወይም ፕሪፈር ያደርገዋል ማለት ነው right so the other one is this to mean that what bundle is x bundle that to mean the bundle is strictly preferred to another so x greater than y should be interpreted as consumers strictly prefer x to y ይሄውን ፈተና ላይ አሁን x greater than y የሚለውን ኢንተርፕሬት ቢሏችሁ ምን ትችላላችሁ ምን saying that consumer strictly prefer x to y ኮንሱመሩ ምንድነው ኤክስን ከዋይ በበለጠ ምንድነው ፕሪፈር ያደርጋል ማለት ነው so in the saying that definitely wants the x bundle ወይም in the sense that definitely wants the x bundle rather than the y bundle ከዋይ በንድል በበለጠ ኤክስ በንድልን ይመርጣል ማለት ነው right so if the consumer is indifferent between the two bundles of goods we use a symbol እንግዲህ indifferent ማለት እኩል satisfaction drive እናደርግ ወይም ኤክስን ብናገኝ ዋይንም ብናገኝ ተመሳሳይ satisfaction drive እናደርጋለን ብለ ካሰብነን የምንጠቀመው ሲምቦል ልክ approximation ምንለውን በማትሱ ይሄን እንጠቀማለን ማለት ነው ማለት ነው ሲምቦል so and we write x y right በዚህኛዋን እቺን ሲምቦል እንጠቀማለን ሁለቱም ተመሳሳይ satisfaction ይሰጡናል ምንል ከሆነ ማለት ነው so indifference means the consumers would be just as satisfied according to her own preference consuming the bundle x as would be consuming bundle y ስለዚህ x ንም y ንም ተጠቀመን ተመሳሳይ satisfaction እናገኛለን ለማለት ነው so if the consumer prefer or is indifferent between the two bundles we say that weakly prefer x to y እንግዲህ ኮንሱመሩ ፕሪፈር የሚያደርገው ወይም ኢንዲፈረንት ከሆነ እነዚህ ቱ በንድሎች ምንድነው ለምሳሌ ኤክስን ከዋይ ዊክሊ ከሆነ ፕሪፈር የሚያደርገው ወይም በተወሰነ በቃ ኤክስ እና ዋይ ኦልሞስት ዘ ሴም ናቸው ግን ኤክስ ቢሆንልኝ የተሻለ ነው ምንል ከሆነ ይሄን ፎርሙላ እንጠቀማለን ማለት ነው right greater or equal to approximately the same ነው ግን ከኤክስ እና ከዋይ ካልሆነ ግን maybe x ቢሆንልኝ የተሻለ ነው ምንል ከሆነ ልክ እንደዚህ ይሄን እንጠቀማለን
right? ስለዚህ ሶስቶችን ልታውቁ ይገባል ማለት ነው። this one ምን ማለት እንደሆነ ይሄ ማለት ምን ማለት እንደሆነ እንዲህ ደግሞ greater or equal to የሚለው ምን ማለት እንደሆነ እነዚህ ሲምቦሎች you have to understand, right? So the relations of strictly preference, weakly preference and indifference are not independent concept. እንግዲህ ስናያቸው እንደዋል ነው strictly preference, weakly preference, indifference ምንላቸው independent concept አይደሉም, right? So the relation are themselves related. እነሱ ምንድነው ይገናኛሉ። እነዚህ እርስ በርሳቸው የተገናኙ ኮንሴፕቶች ናቸው ነው የሚለው። So for example if x greater or equal to y ነው ካልን ወይም y greater or equal to x ነው ካልን ይህ ምን ማለታችን ነው? x እና y they are approximately the same ናቸው ወይም indifferent ናቸው ለማለት ነው። ግልጽ ላይ x ከy የተሻለ ነው እንላለን ወይም ደግሞ ከx የተሻለ ነው ካልን ስለዚህ indifferent ነን ማለት ነው። ምርጫችን ኢኳል ነው ማለት ነው። ሁለቱም ተመሳሳይ satisfaction drive እናደርጋለን ማለት ነው። So that is if the consumer thinks that x is at least good as y and y is at least good as x, ይሄን የላኛውን የሚደግመው as good as x, then she must be indifferent between the two bundles of goods, right? ስለዚህ indifferent መሆን አለበት ነው የሚለው, right? So similarly if x greater or equal to y, but we know that it's not the case that x this one, we can conclude that this one is ስለዚህ x weakly prefer to y ካልን ግን ምን ማለት አይደለም ይሄ ኢንዲፈረንት ናቸው ማለት አይደለም ነው የሚለው። ከዛ ይልቅ x greater or equal to y እንለዋለን ነው የሚለው። So this just say that if the consumers think that x is at least as good as y ካልን so and she is not indifferent ማለት ነው። ስለዚህ ሁለቱም ተመሳሳይ ድራይቭ ሳቲስፋክሽን ድራይቭ አደረገ ማለት ነው፣ right? So ማሰብ ያለብን x ከy የተሻለ ነው ብለን ነው ማለት ነው። ስለዚህ እነዚህ ሶስት እንትኖች ሪሌት ይሆናሉ በዚህ ወይ ነው የሚለው። the other one the concept of utility። ስለ ዩቲሊቲ ደግሞ ስናይ economics use the term utility to describe satisfaction or pleasure derived from consumption of goods or service። እንግዲህ በኢኮኖሚክስ ዩቲሊቲ የምንለው በጣም የተለመደ ነው ማለት ዩቲሊቲ አሁን ወደፊት ብዙ ቦታ ዩቲሊቲ አለ just common የሆነ ዩቲሊቲ ማለት ነው satisfaction ወይም pleasure by derived from the consumption of good or service። የሆነን አገልግሎት ተጠቀምነን በኋላ ወይም የሆነን good ከገዛም በኋላ ካገኘም በኋላ ከዛ የምናገኘው ጥቅም ይሄ ምን ይባላል? it's utility እንለዋለን የሚለው። So in other word utility is the power of the product to satisfy human wants። እንግዲህ utility የምንለው it's the power of the product የፕሮዳክት የማቴሪያል ወይም የሰርቪሱ አቅም ነው። ምን መናረግ የሰው ልጅ ፍላጎቶች የሚያረካበት አቅም ያሳያል ማለት ነው። So given any two consumption bundle x and y, the consumer definitely want the x bundle than the y bundle if and only if the utility of x is better than the utility of y። ስለዚህ given any two consumption bundle x እና y ቢሰጡን consumer definitely የሚፈልግ x bundle ነው ከy bundle በበለጠ። ይሄ ማለት ምን ማለት ነው? utility of x greater than utility of y ሲሆን ብቻ ነው የሚለው። ስለዚህ ከአሁን ሁለት በንድሎች አሉ x እና y የምንላቸው። ስለዚህ x በንድልን ኮንሱመሩ በጣም ይመርጠዋል ከy በበለጠ ካለ ስለዚህ ዩቲሊቲ ኦፍ x ከy መብለጥ አለበት ከy ዩቲሊቲ መብለጥ አለበት ማለት ነው። የበለጠ ሳቲስፋክሽን ድራይቭ ማድረግ አለበት ማለት ነው። So the other one is utility is it is important to be reminded the following። እነዚህ ኮንሴፕቶች በጣም ወሳኝ ናቸው ምክንያቱም ፈተና ላይ you have to explain the difference between utility and usefulness እና ደግሞ ዩቲሊቲ የሚለውን ባህሪያቶች ቢጠይቃችሁ እነዚህን ኮንሴፕቶች እንድታስታውሱ እፈልጋለሁ። አንድ ባንድ ናቸው እስኪ። utility and usefulness are not synonyms። ዩቲሊቲ እና ዩዝፉልነስ ምንለው ተመሳሳይ ቃላት አይደሉም፣ የተለያዩ ናቸው። for example painting by Pisco may be what useful useless functionally but
ኦፈር ግሬት ዩቲሊቲ ቱ አርት ትራቨል። ለምሳሌ የሆነ ስዕል ብትወስዱ የሆነን የአርት ስዕል ብንወስድ ያ ስዕል ለተራ ሰው ለሌላ ሰው ምንድነው ምንም ሳቲስፋክሽን አይሰጥም አይደል? ጀስት ዩዝለስ ነው፣ በቃ ጥቅም የለውም። ግን እነዚህ አርት ለሚወድ ሰው ወይም ስዕል ለሚወድ ሰው ግን የበለጠ ሳቲስፋክሽን ይሰጠዋል ማለት ነው። ሶ ሄንስ ዩዝፉልነስ ኢዝ ፕሮዳክት ሴንትሪክ ነው፣ በት ዩቲሊቲ ኢዝ ኮንሱመር ሴንትሪክ ነው። ስለዚህ ዩዝፉልነስ ምንለው ፕሮዳክቱን ፎከስ እናደርግ ፕሮዳክቱ ላይ ያለን ፎከስ ወይም ከሆነ ዩዝፉልነስ ያ ጥቅም እንለዋለን። ግን ዩቲሊቲ የምንለው ኮንሱመሩ ሴንትሪክ ነው። ልክ እንደ ሰዎች ይለያያል ማለት ነው። ኮንሱመሩ ላይ ነው ትኩረት የምናደርገው። ዩቲሊቲ ኢዝ ሳብጀክቲቭ። ዩቲሊቲ ምንድነው? ሳብጀክቲቭ ነው። ምን ማለት ነው ሳብጀክቲቭ ማለት? ሳብጀክቲቭ ማለት ከሰው ሰው ይለያያል ማለት ነው። ራይት ሶ ዘ ዩቲሊቲ ኦፍ ኤ ፕሮዳክት ዊል ቫሪ ፍሮም ፐርሰን ቱ ፐርሰን። ከሰው ሰው የተለያየ ነው ማለት ነው። ሶ that means the utility that two individuals derive from consuming the same levels of product may not be the same. ሁለት የተለያዩ ሰዎች መቼም ተመሳሳይ ዩቲሊቲ ድራይቭ አያደርጉም ከአንድ ኮሞዲቲ ራይት ወይም ከአንድ ሰርቪስ ተመሳሳይ ሳቲስፋክሽን። ለምሳሌ የሆነ አይፎን ስልክ ሊሆን ይችላል። አይፎን ስልክ ለሆነ ሰው ሞር ዩቲሊቲ በቃ ደስታ ሊሰጠው ይችላል፣ ሞር ካታ ሊሰጠው ይችላል። ለሌላው ደግሞ ብዙም ላይ ያደርገው ይችላል፣ ብዙም ደስ ላይ ሊለው ይችላል። ልክ ሌሎች ጋር ማንኛውም ነገር ከሰው ሰው የተለያየ። ለምሳሌ እዚህ ጋር እንደምታዩት ሲጋራ ለማያጨስና ለሚያጨስ ሰው ተመሳሳይ ዩቲሊቲ አይሰጥም። የሚያጨሰው ሞር ዩቲሊቲ ድራይቭ ያደርግበታል። የማያጨሰው ደግሞ ምንም ድራይቭ አያደርግበትም ማለት ነው። ሶ ዩቲሊቲ ካን ቢ ዲፋይንድ አት ዲፍረንት ፕሌስ ኢን ታይም። ዩቲሊቲ እንግዲህ በተለያየ ቦታና በተለያየ ጊዜ የተለያየ እርካታ ሊሰጠን ይችላል። ስለዚህ ፎር ኤግዛምፕል ዘ ዩቲሊቲ ዛት ዊ ጌት ፍሮም ድሪንኪንግ ኮፊ early in the morning may be different from the utility we get during the lunch time. ለምሳሌ ቡና መጠጥ ምሳ ሰዓት ላይ እና ቁርስ ሰዓት ላይ እኩል የሆነ ሳቲስፋክሽን ላይ ሰጠን ይችላል። ወይም ምሳ ሰዓት ላይ ስንጠጣ በጣም ደስ ሊለን ይችላል፣ ወይም ጠዋት ላይ ስንጠጣ ደስ ሊለን ይችላል። ስለዚህ ልክ ታይሙም ቫሪ ባደረገው ቁጥር የምናገኘው ዩቲሊቲ ቫሪ ያደርጋል፣ ከሰው ሰው ቫሪ ያደርጋል፣ ከቦታም ቫሪ ያደርጋል። ምክንያቱም ኢትዮጵያ ውስጥ ሆነን በጣም ዩቲሊቲ የሚሰጠን የሆነ ነገር ሊኖር ይችላል። ሌላ ቦታ ደግሞ ስንሄድ አሜሪካ ወይም ሌላ ትልቅ ቦታም ስንሄድ ወይም ሌላ ትንሽ ቦታ ስንሄድ ደግሞ ያ እዚህ ዩቲሊቲ የሚሰጠን ሌላ ቦታ ስንሄድ ዩቲሊቲ ላይ ሰጠን ይችላል ነው የሚለው።